እያለች ነው በ2013 ዓመተ ምህረት ከዛሬ 2 ዓመት በፊት አረብ ሀገር ነው የምትኖሪው አረብ ሀገር የኖረች ባለችበት ጊዜ ከባድ የሆነ እብጠት እግሯ ላይ ነበር ሁለተኛ ደረጃ ኩላሊቷ ያማታል መስራት አትችልም መንቀሳቀስ አትችልም በጣም ተጨነቀች እሷ ጋር አብራ የምትሰራ ጓደኛዋ እንደዚህ ያለቻት የሐዋርያው እስራኤል ዳንሳን ዩቲዩብ ተከታታይ ቲቪ የምትለው ዩቲዩቡን ነው ዩቲዩብ ተከታታይ አሜን በይ እግዚአብሔር በሷ አልፎ ላንቺ ስራ ይሰራል አለቻት አመኛ ያለች ዩቲዩቡን ከፍቼ አሜን ስል ኩላሊቴ ተፈወስኳለች አሜን ስል እግሬ ላይ ያለው ያበጠው ጠፋ አለች ክብር ለጌታ እስቲ ደስ ያለው ኢየሱስ ጌታ ነው አሁን ዩቲዩቡን እየተከታተልሽ ያበጠው ጠፋ ያበጠው እዚህ ጋር ትንሽ ስራ አልሰራም በቃ ብቻ ይለቅሳል ነበር በቃ እሱ ጠፋ እዚህ ጋር ኩላሊቴ ተናምታም ነበር እሱንም ጠፋ እሄን ከፈወስኩ እኔ ነጭ በነጭ ነፍሴ ምድርክ ላይ ቆማለሁ በእስራኤል ዳንሳ ሲጦታ ይዤ ጋባለሁ ብያለሁ ምናልስ እንዴት ቆማለልስ እግዚአብሔር ባህዋራው አልፎ እኔን ከፈወሰኝ ነጭ ልብስ ለብሼ ስጦታ ይዤ መድረኩ ላይ ቆሜ ጌታን አመሰግናለሁ አልኩኝ አሁን ተፈውሻለሁ ይሄው መጥቻለሁ ያለች ነው ለጌታ ክብር አምጥስ እልልታለሁ ለጌታ ግማሹ ለጌታ ግማሹ ለኔ ህይወቴን በሙሉ ሰጠው ሳላንገራግ ህይወቴ ተማሪ ፈጻሚ ማንተነህ እልልታለሁ ለጌታ ኢየሱስ ሰላሜ ነው ማንም ስለበለ ከብርና ከወርቅ ሁሉ በልጦ እርካታ ለነፍሴ መጽናኛዬ ድጋፌ መርኩዜ ጋሻዬ ነው እሱ ጋሻዬ እልልታለሁ ጃንኩኒ ነጀላቲ 2003 ኡኩብሰተ ማራቴ ሂደሜታ አቱረ እንዱበቱ ሚናንኛቱ ወያሳው ፈቹም በኩነቱ ጥዊሰ እና 2003 አጽፈን አማኔልቲና ጻፈኒ አማኔልና ንፉ አስጠቅና ጀናና ዲሙ ጃንኩን ፊዴሩፈ ራጂን ከደተኒ ፊት እቹማን ፈይ ኢየሱስ ጌታ ነው እስቲ አጨብጭቡ ለጌታ ከበረ አባ እንደዚህ ነው የምትለው 2013 ላይ ነውና ይሄ የምታዩ አሁን ጤነኛ ሆኖ የመጣው ይሄ ልጄ የህብደት መንፈስ እንትን ብሎት ታሞ ነበር ያመው ነበር ለሁለት አመት ያመው ነበር ወደ እግዚአብሔር ሰው ወደ አፖስትል ወደዚህ መጣው ጸለየልኝ ከጸለየልኝ በኋላ ነጻ ወጥቷል ይሄው በሰላም መጥቷል ትላለች እሱ ብቻ አይደለም በጣም የገረመኝ ነገር ለተከታታይ ለሁለት አመት አለች ለሊት ለሊት ተነስተው ይሄዳል ይቃዣል ያወራል ለሊቱን በሙሉ ያወራ ነው የሚያድረው እሱ ከጸለየበት ከዛች ቅስፈት ጀምሮ አለች መቃጀቱ ቀረ በህልሙ ተነስተ መሄዱ ቀረ ነፃ ወጥቷል ትላለች ለጌታ ክብር ደሞ ለ11 አመት ያክል ከባድ የሆነ የስኳር በሽታ ታማሚ ነው በጣም ይጨነቃል በጣም ይሰቃያል መጣ ጸለይክለት ከ22 ቀን በፊት መጣ እዚህ ቦታ ጸለይክለት ከዛ ጊዜ ጀምሮ ሄጄ ተመረመርኩኝ ስኳሩም የለም በሽታውም የለም አንተ እጄ አወዛወዘነ ስኳር የለም ወፍማለም ነው ወዴ ሰመሌ ወልፍኒ እንጀሮ ከባዋ ከመሌ ወፍማለም ሰመለይ ምረደኒ ጉባዋ ከመለይ ሃሌሉያ ካወሎታ ነው የመጣውት እና በቲቪ ነበር የምከታተለው ማለት ነው በሾኔ ላይ ኮንፈረንስ በነበረበት በሶስት ቀን ላይ ከናንቴ ጋር ቲቪ ስክሪን ስር ቁጭ ብዬ ነበር የጸሎቱን ያደረኩ ማለት ነው ይሄ ልጅ በአምስት በ12 ኒያ የጦንቃ ምድረ በዳ ላይ ነው ያለሁት እኔ ብቻ ነኝ በዛ ስፍር ላይ በእንጤ ማለት ነው ጫት ይቅማሉ ተሰብስቦ እና እኔ በእነሱ ላይ ጨዋለሁ ስራቸውን አፈርሳለሁ ነገር ግን ልጆቼ ይታመማሉ እኔ ይታመማለሁ ከዛ አንድ ቀን እንደዚሁ በሾኔ ከተማ ላይ በሶስተኛ ቀን በመጨረሻ ነበይ ጉሩም ሲያገለግል
يا تدبكو بركاتاتشن سلاماتشن يميبالا زندو اباب موتو عالسل امن بيتك ابالكوت كازا يوني نجر ودوالا وطالين يمالتنو كازا كازا والا لجوشي دانانا تو انيم دانانا اكبرو جيتان جيتان من كامنو امين براي من عيش قول في سسات انيا يو براي تلانتنا ماتاكو انت تلقي راي لمايت كانش نبري زرقنا أنت سكران بالي. أنت سكران بالي. ونتنو. تاسك أيني على ذلك. بيت ما تراسو. ما تراسو أنا استنيش. ما تراسو سمتان. يمتان شيء يمت. نت ما تا. تلانت ما توات ودزي دوينا بريمت ألو بيكورجى. بيلمي أنت سيد. ساتك أدمي هيجي يونيت أونك أيبت تلك بابا له أصلي جو تشين دايبلا ساتك أدمي سرير دنس هاجا يجي ثبات. بالا بيتش أنجيل بيمتاش. أدار مولو يالكش باتا دري نورو. بتيني نورو يميتا يرايين أبدا. أونتنا. ويت أفعلو يتم بوتا يون بريش أنجيل كبيت قوتش يتمجي. راسو أنجيل شكر ساتيت إرتوش أنجيل سبرال ساتش. سوسم تو أمسانو كردم كوس ما تامالتنا. هما هما تابك إني عليني. أني كم كم كنا. ما تجسونه. أو ما لك سو. ما تجسونه. هلا تجب تجب على جيتا. هلا تا. أنك سوسي زلو أوران برت. زرقي جيشين. تلانتنا ما تاين برو جزش أيوه. أدارشنا أيوه. منقدشنا أيوه. بالبيتشنا أيوه. تلانتنا تبي دروج أمبرنا. أدرسونه؟ أدرسونه. سمونو كيتان يقبلها. هلال تاج أم شبابنا كيتا. هalleluya. أهون لانشي كيتا ملكام سو أدرجو لسادشنا. آمين. إيه بيشان مسترشين دين. نانتي بس تاريخ على لانشي بيشان إنديجلا ورا لشيء. نانتي. جين. إيه غاريس رايا كوبينا ماكينا ينوروال. غاري نو مسارا. من أرشي؟ غاري نو مسارا. ماكينا ينوروال. هلال تاج أم شبابا. وس اندر سو يمي هون لاني الله سونا ويا وطاني كسالو